ሰላም ሰላም፣ እንደምን አላችሁ የተወደዳችሁ ተመልካቾች። ጌትሽ ነኝ በእንግሊሽ 323 ነው። ዛሬ ደግሞ ባይ እና ዊዝን አስተምራችኋለሁ ማለት ነው። ከዚህ በፊት ያዘጋጇቸውን ትምህርቶች ተማሩ። ራይቲንግ በተከታታይ ሲያስተምር ነበረ፣ እሱ እነዚህን ቪዲዮዎች ተማሩ እላችኋለሁ። ዛሬ ደግሞ ባይ እና ዊዝን እንዴት ነው ለይተን የምንጠቀመው የሚለውን ቀለል ባለ መንገድ አስተምራለሁ። ይህን ሌሽን ከዚህ በፊትም አስተምሬያለሁ፣ ነገር ግን በጣም ስለቆየ አሁን ደግሞ ደግሜ ማስረዳት ፈልጌያለሁ ማለት ነው። ባይ እና ዊዝ እነኚህ ፕሪፖዚሽንስ ይባላሉ። ፕሪፖዚሽንስ ወይም ደግሞ መስተዋድድ በአማርኛ መስተዋድድ እንላቸዋለን ማለት ነው። ስለዚህ እነዚህ ሁለቱ ብዙን ጊዜ ባይ ነው የምጠቀመው ወይስ ዊዝ ነው የሚለውን አንዳንዴ ሁለቱ ግራ የሚያጋቡ ስለሆኑ እነዚህ በቀላሉ እንዴት እንጠቀማለን የሚለውን አሳያችኋለሁ ማለት ነው። ኦኬ ባይ ኤንድ ዊዝ ዊዝ ባይን የምንጠቀመው ባይ ሳምቲንግ የምንለው ሚንስ ወይም ሜትድ ለማለት ነው። እና በምሳሌ ሳደርግ በደንብ ትረዳላችሁ። ዊዝ ደግሞ ቱል ኦር ኢንስትሩመንት ኢንስትሩመንት። ለምሳሌ ሂ ኪልድ ዘ ላየን ዘ ስኔክ እንበለው፣ ስኔክ ገደለ። ዘ ስኔክ ዳሽ ኢቲንግ ኦን ኢትስ ሄድ። አንድ ምሳሌ የመጀመሪያው። ሁለተኛው ደግሞ ኢኪልድ ራሱኑ ዘ ስኔክ ዳሽ በምን ገደለ እንበል፣ ለምሳሌ በዱላ ባይ ስቲክ እንበለውሽ፣ ባይ ስቲክ። ኦኬ፣ አሁን እነዚህ ሁለቱ አረፍተ ነገሮች አሉ። የመጀመሪያው ምንድን ነው? ኪል ዘላ ዘ ስኔክ ዳሽ ኢቲንግ ኦን ኢትስ ሄድ ይላል። ይሄ ማለት እሱ ምን ስኔክ ወይም ደግሞ እባብ ገደለ። ምን አድርጎ ገደለ? አናቱ ላይ መጥቶ ገደለ። ኦን ኢትስ ሄድ ኢቲንግ ቢ ኦን አናቱን መጥቶ ገደለው ለማለት ነው። ሁለተኛው ደግሞ ኪልድ ዘ ስኔክ ዳሽ ስቲክ በዱላ ገደለው ለማለት ነው። ስለዚህ አሁን ከነዚህ ሁለቱ መርጠን ብናስገባ ማለት ነው፣ እዚህ ጋር ይሄ ሰውዬ ገደለ። የገደለው በምንድን ነው? እንዴት ነው? እንዴት ምን አድርጎ? አናቱ ላይ መጥቶ። ስለዚህ ይሄ ሚንስ ኦር ሜትድ ነው፣ የገደለበት መንገድ ወይም ዘዴ ነው። ስለዚህ የሆነ ነገር የተደረገበትን ዘዴ ወይም ሚንስ ስንናገር የምንጠቀመው ምንድን ነው ማለት ነው? ባይ ነው። ስለዚህ ኢኪልድ ዘስኔክ ባይ ሂቲንግ ኦን ኢትስ ሄድ ይሆናል ማለት ነው። ኦኬ። ነገር ግን እዚህ ጋር ኢኪልድ ዘስኔክ ዳሽ ስቲክ ኢንስትሩመንት ኦር ቱል ተጠቅሞ የገደለውን ነገር ነው ለመናገር እዚህ ጋር የተፈለገው። ምን ተጠቅሞ ገደለ ማለት ነው? ስቲክ ዱላ። ስለዚህ እዚህ ጋር ይሄ ዊዝ ቱሉ ወይም ኢንስትሩመንቱን የተጠቀመውን ለመጥቀስ ስንፈልግ ዊዝ ነው የምንጠቀመው ማለት ነው። ኦኬ። ስለዚህ ምንድን ነው የሚሆነው? ይህ ኪልድ ዘ ስኔክ ዊዝ ስቲክ። እንደዛ ነው ማለት ነው። ሌላ ለምሳሌ እስቲ አንድ ልጠይቃችሁ። ሺ ስዌፕት ዘ ፍሎር ዳሽ ብሩም ዊዝ ብሩም ብሩም ለምሳሌ ብንል ሺ ስዌፕት ማለት መጥረግ ነው። ኦኬ፣ መሬቱን ጠረገችው። ዳሽ ብሩም፣ ብሩም ምንድን ነው? የቤት መጥረጊያ ነው ማለት ነው። ኦኬ። ስለዚህ አሁን ይሄ እዚህ ጋር ሜትር ነው፣ እዚህ ጋር የተጠቀሰው የተጠቀመችበት ሜትር ነው ወይስ የተጠቀመችበት ኢንስትሩመንት ነው? እሷ ቤቱን ስጠርግ፣ መሬቱን ስጠርግ በምን ተጠቅማ ነው? ሌላ ብሩም ነው። ይሄ ብሩም ደግሞ ማለት መጥረጊያ ማለት ነው። ስለዚህ መጥረጊያው ምንድነው? ቱል ነው እንጂ ሜቶዱ አይደለም፣ ዘዴው ሳይሆን
እቃው የተጠቀመችው እቃ ነው። ስለዚህ እዚህ ጋር ምንድን ነው የሚሆነው ማለት ዊዝ ብሩም ማለት ነው። ዊዝ ብሩም። ስለዚህ ሁለቱን እንደዚህ ነው የምንለየው ማለት ነው። ባይ እና ዊዝን። ኦኬ። ባይ ምንድን ነው ማለት ነው? ሚንስ ሜቶድ። በዚህ መንገድ እንደዚህ አድርጎ እንደዚህ ሆኖ ከተባለ ባይ ነው የምንጠቀመው ማለት ነው። ከእሱ ያንን ሜቶዱን ከመጠቀሳችን በፊት ባይ ዚስ ሜቶድ ብለን እናስቀምጣለን ማለት ነው። ከዛ ደግሞ ሌላኛው ደግሞ ይሄ ዊዝ የተጠቀመችበት ወይም ደግሞ ያ ሰው የተጠቀመውን እቃ ወይም ኢንስትሩመንቱን ኦኬ የሆነ ነገር ለመለካት የምንጠቀምባቸው ኢንስትሩመንቶች አሉ። ለስራ ለእያንዳንዱ ስራ የምንጠቀምባቸው ኢንስትሩመንቶች አሉ። ስለዚህ እሱን ተጠቅሞ ሰራ፣ አደረገ፣ እንደዚህ አደረገ ስንል ዊዝ ብሩም፣ ዊዝ ስቲክ፣ ዊዝ ስቶን። ለምሳሌ ሂ ብሮክ ዊንዶ ዳሽ ስቶን ካለ ኦኬ፣ ሂ ብሮክ ዘ ዊንዶ ዳሽ ስቶን። ስለዚህ ይሄ እዚህ ጋር በድንጋይ እንደሰበረ የተጠቀመው ቱል እቃ ነው። ስለዚህ ዊዝ ስቶን ነው የሚሆነው፣ ዊዝ ስቶን። ነገር ግን ሂ ብሮክ ዘ ዊንዶ ዳሽ ሂቲንግ ኢት ዊዝ ስቶን ካልን ደግሞ እዚህ ጋር አሁን ብሮክ ዘ ዊንዶ፣ ዊንዶውን ሰበረ እንዴት የሚለውን እዚህ ጋር የሚመልስልን አለ። እዚህ ጋር ፍሬዙ ሂቲንግ ኢት በድንጋይ መቶ፣ እንዴት በድንጋይ መቶ። ስለዚህ ሜቶዱን ነው እዚህ ጋር የሚነግርም ማለት ባይ ሂቲንግ። ስለዚህ እዚህ ጋር ምንድን ነው የሚሆነው ማለት ባይ ነው የሚሆነው ማለት እንደዛ በማድረግ ሰበረው። ስለዚህ ከአሁን በኋላ ባይ እና ዊዝን ስትጠቀሙ በዚህ ሲስተም ተጠቀሙ፣ ለሁሉም ይሰራል። ባይ እና ዊዝን ስንጠቀም ብዙውን ጊዜ በእነዚህ ሁለቱ ፎርማ። ባይ ምንድን ነው ማለት ነው? መንገድ፣ የተጠቀመበትን መንገድ ለመግለጽ ድርጊት አለ፣ ድርጊቱ የተደረገበትን መንገድ ለመግለጽ ባይ ብለን ያንን እንገልጻለን። ነገር ግን እዚህ ጋር ደግሞ ድርጊቱ የተደረገበትን ኢንስትሩመንት ወይም እቃ የተጠቀምነውን እቃ ወይም ኢንስትሩመንት ወይም ቱል ለመግለጽ ስንፈልግ፣ ለምሳሌ እኔ አሁን በዚህ ነው የምጽፈው። ስለዚህ እኔ የምለው አይ አም ራይቲንግ ዊዝ ነው የሚሆነው ኤ ማርከር። ኦኬ አይ አም ራይቲንግ ኤ ማርከር ዊዝ በ ምክንያቱም እየተጠቀምኩ ያለው ቱል ወይም ኢንስትሩመንት ለመግለጽ ነው ማለት ነው የተጠቀምኩ። ስለዚህ አይ አም ራይቲንግ እየጻፍኩ ያለሁት በምንድን ነው የምለው? በማርከር። ስለዚህ ዊዝ ነው የምጠቀመው ማለት ነው። እዚህ ጋር ምሳሌ እንደሰጠኋችሁ ኢንስትሩመንቱን ለመጥቀስ ይሄኛው ነው ኢንስትሩመንቱ፣ ማርከሩ። ስለዚህ አይ አም ራይቲንግ ዊዝ ማርከር ይሆናል ማለት ነው። ነገር ግን ዘዴውን የጻፍኩበትን ዘዴ እንዴት አድርጌ እንደጻፍኩ እንዴት አድርጌ እንደሳልኩ እንዴት አድርጌ እንደተመታ የሆነ ነገር መታ ካለ እንዴት እንደዚህ ሁኔታውን ደግሞ ሚንሱን ስንገልጽ ምንድነው የምንጠቀመው? ባይ ነው ማለት ነው። ነገር ግን ኢንስትሩመንቱን ስንጠቀም ዊዝ ነው። ስለዚህ ባይ እና ዊዝ በዚህ በቀላሉ እንደዚህ መለየት ትችላላችሁ ማለት ነው። እነዚህ ሁለት ባይና ዊዝ ፈተናም ላይ የሚወጡ ናቸው። እንደገና ደግሞ ስናወራም የምንጠቀምባቸው ስለሆኑ እነዚህን እንደዚህ ለዩላችኋለሁ። የዛሬው ትምህርታችን ይሄ ነው። ሌላ ደግሞ ቀጣይ በሌላ ትምህርት እንገናኛለን። እስከዛ ሌሎቹን እያያችሁ ቆዩላችኋለሁ። መልካም ጊዜ።